አድማጮቻችን አክራሪ ጽንፈኞቹ ዳያስፖራዎች እንደ ትልቅ ድል የቆጠሩትና በሃና ጎበዜ ከልክ ያለፈ ግፊት የአውሮፓ ህብረት አወጣ የተባለውን ሪዞሉሽን አስመልክቶ ማብራሪያ እንዲሰጡን በቀጥታ ከአውሮፓ ብራስልስ በአውሮፓ ህብረት የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ክቡር አምባሳደር ተሾመ ቶጋ መስመራችን ላይ ተገኝተዋል። ክቡር አምባሳደር ተሾመ ቶጋ ከአውሮፓ ህብረትና ከኢትዮጵያ ጋር ተያያዥነት ያላቸውን ጥያቄዎች ለማብራራት ወደ ፕሮግራማችን ስለመጡ በመላው የጽናት ራዲዮ አድማጮች ስም ከልብ አመሰግናለሁ አምባሳደር። አርቲስት ሰለሞን እናም ለሰጠኝ እድል በአድማጮች ስም ከፍ ያለ ምስጋና ለማቅረብ ወዳለሁ። እስቲ በቅድሚያ ከሁለት ቀናት በፊት የአውሮፓ ህብረት ፓርላማ ከሀገራችን ጋር በተያያዘ አወጣው ስለተባለው ሪዞሉሽን እናውራስኪ። ፓርላማው አወጣው የተባለው ሪዞሉሽን አጠቃላይ ይዘት ምንድነው? መነሻውስ ምንድነው? ክቡር አምባሳደር ተሾመ ቶጋ በድጋሚ አመሰግናለሁ። መግቢያው ላይ እንዳልከው አውሮፓ ፓርላማ አርብ ዕለት ሐሙስ ዕለት ያሳለፈውን ውሳኔ በተመለከተ በተለያዩ ሚዲያዎች የተለያዩ አስተያየቶች እየተሰጡ ይገኛሉ። እንደምታውቀው አውሮፓ ህብረት ሲባል አንድ ወጥ ተቋም አይደለም። አውሮፓ ህብረት በውስጡ በጣም የተለያዩ እና ስፋት ያላቸው እና የተቋቋሙ ተቋሞች አላቸው። ምናልባት የነሱ አሰራርና አደረጃጀት በመጠኑ መግለጹ ለውይይታችን ለአድማጮች ግንዛቤ ይጠቅማል ብዬ አስባለሁ። ከዛ አኳያ አውሮፓ ህብረት እንደ ህብረት ያው ትልቅ ግዙፍ ህብረት ነው። 28 አባል ሀገራት በጋራ ሆኖ ያቋቋሙት ነው። ከረጅም ጊዜ ጀምሮ በጥቂት ሀገሮች ተጀምሮ እስካሁን ድረስ እያደገ የመጣ እየሰፋ የመጣ ህብረት ነው። በህብረቱ ስር በተለይ በ2009 እንደ አውሮፓ አቆጣጠር በሊዝበን ውል መሰረት ያሉ ተቋሞች አንደኛው 28 አባላትም የሚገኙበት የአውሮፓያን ካውንስል የሚባል አሁን በአንድ ፕሬዝዳንት የሚመራ ግን 28 አባል ሀገራት የሚሳተፉበት በመሪዎች ደረጃ በሚኒስትሮች ደረጃ የተለያዩ ሚኒስትሮች በካውንስል በመባል ይታወቃል። በካውንስል ተደራጅቶ እንደዚሁም ደግሞ በአምባሳደሮች ደረጃ ከዛም ደግሞ በተለያዩ ባለሙያዎች ደረጃ የሚሳተፉበት የአውሮፓያን ካውንስል አለ። ይሄ 28 አባላት አገራት በተለያዩ ጉዳዮች ዙሪያ ላይ እየተወያዩ ውሳኔ የሚያሳልፉበት አንድ ትልቅ መድረክ ይሄ ነው እና አንድ ትልቅ ተቋምም ይሄ ነው። ሁለተኛው ተቋም እንደምታውቀው አሁን ያነሳው ፓርላማ ነው። የአውሮፓ ፓርላማ በየአምስት አመቱ የሚመረጥ አሁን 750 አባላት ያሉት ትልቅ ተቋም ነው። ስለዚህ አውሮፓ ፓርላማ ደግሞ በውስጡ የተለያዩ አመለካከቶች የተያሉ ሬቶ ዓለም የሚከተሉ ከግራ ጽንፍ እስከ ቀኝ ጽንፍ በመሃል ያሉ የተለያዩ ፓርቲዎች ያሉበት ትልቅ የፓርላማ ተቋም ነው። ሶስተኛውና ደሞ ሌላው የካውንስሉ የሚወስነው ውሳኔ ፓርላማ የሚወስነው ውሳኔ በተመለከተ የተለያዩ የህግም የፖሊሲም የስትራቴጂም ማዕቀፎች እያወጣ ለውሳኔ የሚያቀርብና ያ በእነዚህ በሁለቱ ተቋማት በሚወሰንበት ጊዜ ደግሞ ያንን ተግባራዊ የሚያደርግ የአውሮፓ ኮሚሽን አለ። የአውሮፓ ኮሚሽን እንደምታውቀው በጣም ትልቅ ግዙፍ ተቋም ነው። በብራስልስ እና ከብራስልስ ውጪ በዓለም ዙሪያ ያሉ ሰራተኞች በሙሉ ሲታይ ወደ 2000 የሚጠጉ ሰራተኞች የሚያስተዳድር ተቋም ነው። ከተለያዩ አገራት ጋር ያለውንም ግንኙነት አውሮፓ ህብረት ህብረቱ ከተለያዩ ተቋማት አገራት ጋር ያለውንም ግንኙነት የሚመራ የሚያስተዳድር ትልቅ ተቋም አንደኛው እሱ ነው። በኮሚሽኑ ውስጥ ደግሞ ከዚህ ከሊዝበን ትሪቲ ከሚባለው ወይንም ከሊዝበን ከተፈረመው በኋላ የአውሮፓ ህብረት የውጭ ግንኙነት ስራቸውን 28ቱም አባላት በአንድ ማዕከል ማስተባበር አስፈላጊ ሆኖ ስላገኙ የአውሮፓ የውጭ ግንኙነት አክሽን ሰርቪስ የሚባል በአንድ ከፍተኛ ኃላፊ የሚመራ በኮሚሽኑ ምክትል ፕሬዝዳንት በአሁኑ ጊዜ ጣሊያዊቷ ፌደሪካ ሞጎሮኒ የሚመሩት የውጭ ግንኙነት አገልግሎት አለ። ስለዚህ በእነዚህ ተቋማት የተደራጀ እያንዳንዱ በህግ ስልጣን የተሰጠው በተቀናጀ ግን በጋራም በህብረትም የሚሰሩ
ህብረት ነው። ስለዚህ የህብረቱ አሰራርና አደረጃጀት ማወቁ ተቃሚ ነው የሚል ነገር አለኝ። ይሄን ካልኩ በኋላ ስለ ሰሞኑን የአውሮፓ ፓርላማ ውሳኔ ልመለስና የአውሮፓ ፓርላማ የኢትዮጵያ ላይ ውሳኔ ሲያሳልፍ ወይንም አጀንዳ አድርጎ በኢትዮጵያ ጉዳይ ሲወያይ ይሄ የመጀመሪያም የመጨረሻም ይሆናል የሚል ግምት የለኝም። በተለያዩ ሀገሮች ላይ በእለቱ ለምሳሌ በህንድ፣ በሰሜን ኮሪያና በኢትዮጵያ ላይ በሶስት ሀገሮች ከሰብአዊ መብት ጋር ተያይዞ ውይይት አድርጓል። አምና ከምርጫው ትንሽ ቀደም ብሎም እንደዚህ ውይይት አድርጓል። አምና ውሳኔ አላሳለፉም። በዛን ጊዜ በቱርክ ላይ በሌሎች ሀገሮች ላይ ውይይት ያደርጋሉ። ስለዚህ ውሳኔ ለማሳለፍ አጀንዳ ለመቅረጽ ለመወያየት በተለይ በቅርቡ በኦሮሚያ አንዳንድ አካባቢዎችና በአማራ ክልል በተፈጠረው ሁኔታ ላይ አጀንዳ መያዛቸው ብዙ የሚያስገርም ነገር አይደለም። የሚያስገርመው ግን ምንድነው ውይይቱ የተካሄደበት ሁኔታና በውይይቱ የተነሱ ጉዳዮች መጨረሻ ላይ ውሳኔ ብሎ ያሳለፏቸው ነገሮች ወደኋላ በዝርዝር መጣበታለሁ። የአውሮፓ ፓርላማ ተቋም እንደ ተቋም ይሄ ትልቅ ግዙፍ ተቋም በዛ ልክ በእንደዚህ አይነት ሁኔታ ላይ ያደረጉት ክርክርና ይዘትና በዛ ላይ የታቀፉ መረጃዎችና መጨረሻ ላይ ውሳኔ ብሎ ያሳለፏቸው ነገሮች ካልሆኑ በስተቀር ውይይት ማድረጋቸው ብዙ የሚደንቅ ነገር አይደለም። በተፈጠረው ሁኔታ ሁላችንም አዝነናል። መሆን ያልነበረበት የሰው ህይወት መጥፋት ያልነበረበት የሚያሳዝን ነገር እንደሆነ መንግስትም በተደጋጋሚ ሁኔታ ገልጿል። እንደ አጋር እንደዚሁም ደግሞ ውይይት ለማድረግ መነሻ የሚሆናቸው ነገር አለ። መነሻ የሚሆናቸው እንደምታውቀው የኢትዮጵያን ጨምሮ የአፍሪካ፣ የካሪቢያንና የፓሲፊክ ሀገሮች በኮቶኑ ስምምነት የሚባል አለ። በዛ መሰረት የአጋርነት ዲያሎግ የፖለቲካ ዲያሎግ የምናደርግበት አንቀጽ አለን። አንቀጽ 8 በመባል የሚታወቅና በዛ መሰረት ፓርላማው በኢትዮጵያ ሁኔታ ላይ ውይይት ያደርግ እንዳልኩት የሚያስደንቅ የሚያስገርም ነገር አይሆንም። የሚያስገርመኝ ግን ለውይይቱ አንደኛ ሁለት ሶስት ነገሮች ናቸው ግምት ውስጥ መግባት አለባቸው ብዬም አንደኛው በኦሮሚያ አንዳንድ አካባቢዎች የተፈጠሩት ሁኔታዎችን በተመለከተ ክልሉም መንግስትም የተፈጠረውን ሁኔታ በማጣራት ላይ ነው። በዚህ ላይ ተጣርቶ ግኝቱ ይሄ ነው የሚባል ኦፊሻል የሆነ መረጃ እስካሁን ድረስ በመንግስት በኩል ይወጣ የለም። ምክንያቱም የተፈጠረው ሁኔታ በቀላሉ ተጣርቶ የሚቋጭ አይደለም። እኔ ከዚህ በፊት በምክር ቤት በነበርኩ ጊዜም እንደዚህ አይነት ችግሮች ሲፈጠሩ የአጣሪ ኮሚቴ አቋቁመ አጣርተ ምንድነው የሆነው እና የዛ መነሻው ምንድነው፣ በዚህ የተሳተፉ ሰዎችና የደረሰው ጉዳት ምንድነው፣ ይሄን በተመለከተ የህግ አስከባሪ ኃይሎች የወሰዷቸው እርምጃዎች ምንድናቸው የሚባል ነገር በቀላሉ በአጭር ጊዜ ውስጥ ተጣርቶ የሚያልቅ ጉዳይ አይደለምና አንደኛ ይሄ ባልሆነበት ሁኔታ ነው እና የያዙት መረጃ በሙሉ ወደኋላ እመጣበታለሁ። በአንድ በተቃዋሚዎች በየጊዜው በሚወጣ መረጃ የተመሰረተ የሚመስል ነገር አለውና አንዱ ያስገረመኝ የተጠቀሙት መረጃ ነው። ሁለተኛው መረጃው ውስጥ እርስ በርስ የሚጋጩ ነገሮች አሉ። እሱንም ወደኋላ ይገልጻል። ሁለተኛውና በጣም የገረመኝ ይሄ አጀንዳ የተያዘው የውጭ ጉዳይ ሚኒስትራችን ከአውሮፓ ህብረት ተቋማት ጋር በጣም ስኬታማ የሆነ ጉብኝት አድርጎ ከከተማም አልወጡም። አጀንዳው ሲያዝ ከከተማም አልወጡም። ሚኒስትሩ ከከተማው የለቀቁት ቅዳሜ ማታ ነው። ከዚህ ስራቸውን ጉብኝታቸውን ጨርሰው ግን አጀንዳው የተያዘው ወደ አርብ ማምሻውን አካባቢ ነው ለሚቀጥለው ሳምንት በሚል። ስለዚህ በውይይቱ በማንኛውም መመዘኛ ብትወስድ በሱም ላይ ወደኋላ አስተያየት ሰጣለሁ፣ በጣም የተሳካ ውይይት ነበረ። ይሄ ጉብኝት አንዳንድ መገናኛ ብዙሃን እንዳሉት አውሮፓ ፓርላማም ይሁን አውሮፓ ህብረት በኢትዮጵያ ጉዳይ ላይ ለመነጋገር ተጠርቶ የመጡበት ጉብኝት አይደለም። ይሄ ጉብኝት ቀደም እንዳልኩት የክብርት ሞጎሪኒ ኦክቶበር 20 ላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ እንደ የውጭ ግንኙነት ኃላፊ በኢትዮጵያ ጉብኝት አድርጎ እዛ ላይ የጀመርናቸው ውይይትና
በውይይቱ መጨረሻ ላይ የደረሰንበት ስምምነት ነበርና ያንን ለመቋጨት ሚኒስትራችን ወደ ብራሰልስ እንድመጣ የጋበዙበት ግብዣ መሰረት አድርጎ ነው። ኢንፋክት የመጀመሪያው የጉብኝት ፕሮግራም የተያዘው ዲሰምበር 7 ነበር። ዲሰምበር 7 አስተዋውስ እንደሆነ ካርቱም ሌላ ስብሰባ አስቸኳይ ስብሰባ ስለተጠራ ሚኒስትራችን ወደዛ ስለሄዱ ነው ያ ጉብኝት የተካሄደው። ስለዚህ ከተፈጠረው ሁኔታ ጋር ምንም የሚያገናኝ በዛ ላይ ለመነጋገር ሳይሆን በኢትዮጵያና በአውሮፓ ህብረት በአጠቃላይ ያለውን ጉንኝነት በተመለከተ በጣም ሰፊ ጉዳዮች አሉ። እሱን በተመለከተ የተጀመረው ውይይት ወደ አንድ መቋጫ ለማድረስ ነበር ሚኒስትሩ የመጡት። ስለዚህ ይሄ ጉብኝት በጣም የተሳካ እንደሆነ ከፓርላማ አባላት ጋር፣ ከኮሚሽኑ በርካታ የኮሚሽነሮች ጋር፣ ከውጭ ግንኙነት ኃላፊ ጋር፣ ከ28ቱ አባላት ጋር ራት የሰላምና ሴኩሪቲ ኮሚቴ ጋር ሚኒስትሩ በጣም ሰፊ ውይይት አድርጓልና ይሄ ስኬት ያላስደሰታቸው ሰዎች ይኖራሉ የሚል የራሳችን ትርጣሬ አለ። ሁለተኛው አጀንዳውን ያሳዙት በደንቡ መሰረት አንድ የፓርላማ ኮሚቴ ወይንም አንድ ፓርቲ ፓርላማ ውስጥ አንድ ቡድን ወይንም 40 የፓርላማ አባላት አጀንዳ ሊያስይዙ ይችላሉ በእነሱ አሰራር። የኛ ትርጣሬ ከዚህ በፊትም እንደምንተረጥረው ይሄ የመጣበት የተወሰነ ፓርቲ ይኖራል የሚል ግምት አለን። ስለዚህ በተወሰነ የፖለቲካሊ ሞቲቬት የሆኑ ኃይሎች ያነሱት ነገር ነው ብዬ አስባለሁ። እና በእንደዚህ አይነት ሁኔታ ፖለቲካሊ ሞቲቬትድ በሆነ መንገድ የተቀነባበረ ውይይት የመሆኑ ነገር አንዱ ያስገረመኝ ነገር ምኖር እሱ ነው። ሌላው በውሳኔው ውስጥ የተካተቱ ነገሮችና ለውሳኔ መንደርደሪያ ብሎ የተጠቀሟቸው ነገሮች በሚገርም ሁኔታ አንደኛ በመረጃ ደረጃ የሚጣረስ መረጃ ያለው፣ ትክክለኛ ያልሆነ መረጃ ያለው፣ እርስ በርስ የሚጋጩ ነገሮች ያሉበት፣ ሌላው ቀርቶ ኢህአዴግ ስልጣን ላይ ከወጣበት ጊዜ ጀምሮ ብዙ ጊዜ ተነጋግረን አንዳንዱ ላይ ተስማምተን አንዳንዱ ላይ ላለመስማማት ተስማምተን ያስቀመጥናቸው ፋይሎች በሙሉ አዋራራግፎ የተደረደሩበት ሁኔታ ነው ያለው። ስለዚህ አሁን በቅርብ ተፈጠረ ተብሎ ኦሮሚያ ውስጥ ተፈጠረ፣ አንዳንድ አካባቢዎች ተፈጠረ ከተባለው ጉዳይ ጋር ሳይሆን በአጠቃላይ በኢትዮጵያ መንግስት ላይ፣ አጠቃላይ በኢህአዴግ ላይ፣ አጠቃላይ ኢህአዴግ በሚከተለው የፖሊሲ እና የስትራቴጂ ጉዳይ ላይ ያላቸውን ተቃውሞ ለመግለጽ የመሞከር ጉዳይ ካልሆነ በስተቀር አንዳንዱ ነገሮች ከዚህ በፊት ተነጋግረን እንዳልኩት በምንስማማቸው ነገሮች በጋራ ለመስራት፣ በማንስማማቸው ነገሮች ደግሞ በቀጣይ እየተዋየን እንደ የተስማማናባቸው ነገሮች በሙሉ ተመልሶ የመጡበት ሁኔታ አለ። ይሄን ስትመለከት ከዚህ አቋያም ፖለቲካሊ ያው የሞቲቬትድ የሆነ ውይይት ነው የሚል አንዱ ገጽታ የሚያሳየው ይሄ ነው። ሶስተኛው ውይይቱ በኢትዮጵያ ውስጥ የሰብአዊ መብት ጥሰት አለ፣ ኦሮሚያ ውስጥ በተፈጠረው ሁኔታ ላይ ይሄን ያህል ሰው ሞተ፣ የመንግስት ጸጥታ ኃይሎች ካላስፈላጊ ኃይል በላይ ተጠቅመዋል፣ የመሳሰሉ ነገሮች የሚያነሳው አለ። መጨረሻ ላይ ደግሞ እነዚህን ሀሳቦች በማንሳት መጨረሻ ላይ የኢትዮጵያን መንግስት በማውገዝ ውሳኔ የማሳለፍ ነገር አለ። አንዳንዱ ዝንባሌው ራሱ እና በውይይቱ አንዳንድ የምክር ቤት አባላት የተጠቀሟቸው ቋንቋዎች በሚተመለከቱበት ጊዜ መሰረታዊ የሆነ ሁለት ሚቹዋሊ ቤነፊሸሪ የሆነ ጥቅምና አጋርነት ላይ የተመሰረተ ሳይሆን አውሮፓ ህብረት ለኢትዮጵያ የልማት ተራድኦ ስለሚያደርግ ያንን መሰረት በማድረግ ኢትዮጵያ ከአውሮፓ የልማት እርዳታ ተቀባይ አገር ስለሆነች ጫና እንፍጠር፣ ተጽዕኖ እንፍጠር እና ገጽታዋን በሚጎዳ መንገድ የቀረበ ካልሆነ በስተቀር በኢትዮጵያ ውስጥ እንደምታውቀው አድማጮችም እንደሚያውቁት እኛ ዲሞክራሲያዊ ስርዓት ግንባታ የዜጎቻችንን ሰብአዊ መብት የማክበርና የማስከበር ነገር ከህገ መንግስታችን ጀምሮ በራሳችን ፍላጎት በራሳችን እምነት የኢትዮጵያ ህዝብ ይሄ ይገባዋል እንደማንኛውም እንደ አውሮፓ ዜጎች መሰረታዊ የዲሞክራሲያዊና ሰብአዊ መብቶች ይገባቸዋል ተብሎ ህዝቡ በራሱ ትግል ያመጣውና በሂደትም ደግሞ ከጊዜ ወደ ጊዜ እየተጠናከረ የመጣ ዲሞክራሲያዊ ስርዓት ግንባታ ላይ ነን ያለ ነው። ለዚህ ግንባታ እኔ እነሱ ቦታ ላይ አሁን ያቀርባቸው የውሳኔ ሀሳቦች አንድም 5 ሳንቲም የሚጨምር ነገር የለውም። ለግንባታው ባይሆን ከፓርላማው የተሻለ ልምድ ለማሳለፍ እንዲቻል የኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ተቋማትን
ባህልን በመገንባት ረገድ አጋዥ ሚና ሊጫወቱ ይችሉ ነበር። ስለዚህ የውይይቱ አጠቃላይ ስሜት ላይ የተመሰረተ ካልሆነ በስተቀር በጥናት ላይ በመረጃ ላይ የተመሰረተና ኢትዮጵያ ውስጥ የተጀመረውን የዲሞክራሲ ስርዓት ገንቢ በሆነ መንገድ በመቅረብ የተጠናከረ የዲሞክራሲ ስርዓት እንዲመጣ የተጠናከረ የዲሞክራሲ ተቋም ኢትዮጵያ ውስጥ እንዲያብብ ለማድረግ የሚያስችል ውሳኔውንም በዚህ መንገድ እንድንቀበል የሚያደርግ አቀራረብ አልነበረውም የሚል ነው የኔ ግምገማ። አመሰግናለሁ ክቡር አምባሳደር ተሾመ ቶጋስቲ። ወደሚቀጥለው ጥያቄ ከመግባቴ በፊት የአውሮፓ ህብረት ስንት አባላት ነው ያሉት? ከዛ ውስጥስ በዚህ ቱ ነው የተገኘው ስብሰባው ላይ? የሚገርም ነገር ቀደም እንዳልኩት በአውሮፓ ፓርላማ 750 አባላት የተመረጡ 750 አባላት ናቸው። የኛ አጀንዳ በቀረበበት ወቅት ምናልባት አንዳንድ ለራሳቸው አጀንዳ እንዲያመች ተብሎ በሌላ ውይይት ላይ የነበረውን ያው የተለመደ ፎቶ የለጠፉበት ሁኔታ አለና ውይይቱ ሲካሄድ የተላለፈ ቪዲዮ አለና እሱን ማየት ይቻላልና አድራሹ ባብዛኛው ባዶ ነበር። ዞሮ ዞሮ በእኛ ዝርዝር መረጃ ገና ያገኘን ነው ግን በእኛ እንትን ከ40 ሰው በላይ አድራሹ ውስጥ የነበረ አይመስለንም። አክቹዋል ዲቤቱ ላይ ግን ውይይቱ ላይ በአስተያየት ሰጡት 12 አባላት ናቸው። ይሄ ማለት ከአጠቃላይ የፓርላማ አባላት የ1.5 1.6% ከ100 ማለት ነው። ስለዚህ የተሳተፉ ሰዎች ከሁሉም ፓርቲዎች አስተያየት ሰጡ ሰዎች አሉ። ከክርስቲያን ዲሞክራቶች ወይንም ኢፒፒ ከሚባሉት አልዴ ከሚባሉት ከሶሻሊስቶቹ እንደዚሁም ደግሞ ከግሪኖቹ አስተያየት ሰጥቷሉ። ግን 12 ሰዎች ብቻ ናቸው አስተያየት ሰጡት። ውሳኔ በሚሰጥበትም ጊዜ የነበሩ ሰዎች በጣም ጥቂት ናቸው። ስለዚህ አብዛኛው የምክር ቤት አባላት አልነበሩም። ግን የፓርላማው አሰራር ይሄንን ስለሚፈቅድ በዚሁ መሰረት የተላለፈ ካልሆነ በስተቀር ብዙ የአብዛኛው አብላጫ የሆነ የፓርላማ አባላት በሌሉበት ሁኔታ የተካሄደ ውሳኔ ነው እና ውይይት ነው። ሪዞሉሽኑ በሁለቱ ሀገራት ግንኙነት ላይ ያለው ተጽዕኖ ምንድነው? አንዳንድ አስተያየት ሰጪዎች የምክር ቤቱ ተግባር በሀገራችን የውስጥ ጉዳይ ጣልቃ መግባት ነው ይላሉ። እዚህ ላይ የርሶ አስተያየት ምንድነው? ክቡር አምባሳደር ተሾመ ቶጋ። አንዳንድ ሰዎች ውይይቱን የተከታተሉ ሰዎች አርቲስት ሰለሞን በኢትዮጵያ ውስጥ ጣልቃ የመግባት ያክል ነው ብለው ቢያስቡ አልገረምም እኔ። ምክንያቱም ቀደም እንዳልኩት የኢትዮጵያና የአውሮፓ ህብረት ግንኙነትን ወይንም በአገሮች መካከል ያለውን ግንኙነት በውል ያለ መረዳት ነገር አለ ያለ ይመስላልና የኢትዮጵያና የአውሮፓ ግንኙነት ለኢትዮጵያ ደሃ አገር ስለሆነች ታዳጊ አገር ስለሆነች ከአውሮፓ ህብረት ብቻኛ ተጠቃሚና አውሮፓ ህብረት በዚህ መተነሳ ኢትዮጵያን መቅጣት አለበት ብሎ የሚያስቡ አሉ። ስለዚህ የዚህ አይነት ውይይት የፓርላማ አባላት በዚህ አይነት ቶን ክርክራቸውን ሲያካሂዱ የሰማ ሰው እነተም አውሮፓ ፓርላማ በኢትዮጵያ የውስጥ ጉዳይ ጣልቃ እየገባ ነው ብሎ ጥያቄ ቢያነሳ ብዙ መገረም ያለብን አይመስለኝም። ምክንያቱም ለዚህ መነሻ የሚሆነው የውይይቱ አቀራረብ ነው። ኢትዮጵያ ደሃ ሀገር ነች፣ ኢትዮጵያ እንደዚህ ነች፣ አውሮፓ ህብረት ለኢትዮጵያ የኔ ያህል እርዳታ ይሰጣል፣ እርዳታው ካሁን በኋላ ከዚህ ጋር እየተመዘነ መሆን አለበት የሚሉ እና በእኩልነት ላይ በመከባበር ላይ የተመሰረተ ክርክር ሳይሆን በራሳቸው መድረክ በራሳቸው ፓርላማ ላይ ያደረጉት ውይይት ለአንዳንድ ታዛቢዎች የዛ አይነት መልእክት ቢሰጥ ብዙም አልደነቅም። ዞሮ ዞሮ ግን የዚህ ውሳኔ በኢትዮጵያና በአውሮፓ ህብረት ግንኙነት ላይ ምን ተጽዕኖ ያሳድራል፣ ምን ጫና ይፈጥራል ለተባለው ከአውሮፓ ህብረት ጋር ያለን ግንኙነት እኔ ቅድም እንዳልኩት በሰጪና በተቀባይ እንደዚሁም ከዚህ በፊት የነበረውን የድሮውን የግንኙነት መስመር ተከትሎ ያለ አይደለም። የኢትዮጵያና የአውሮፓ ግንኙነት ቅድም እንዳልኩት ከ28 አባል ሀገራት ጋር፣ ከኮሚሽኑ ጋር፣ ከውጭ ግንኙነቱ ጋር፣ ከካውንስሉ ጋር እንደዚሁም ከፓርላማው ጋር በአጠቃላይ ከእያንዳንዱ ተቋምና በጥቅል ያለውን አጠቃላይ ሁኔታ መመልከት ያስፈልጋል። ግንኙነቱ ላይ ምን ተጽዕኖ ያሳድራል ተብሎ ለሚነሳው ጥያቄ በእኛ ግምገማ ግንኙነቱ የክቡር ሚኒስትራችን ጉብኝት እና የከፍተኛው የውጭ ግንኙነትና የሴኩሪቲ ኃላፊ ጉብኝት
ያስገኛቸው ግንኙነቱን ከዚህ በፊት ከነበረበት ደረጃ ከዚህ በፊት እንደምታውቀው በአርቲክል 8 ተብሎ በሚጠራው የኮቶኑ ስምምነት መሰረት የሚደረገው ዲያሎግ አዲስ አበባ ተቀማጭ በሆኑ የአውሮፓ ህብረት አምባሳደሮች ደረጃና በእኛ አመራር ደረጃ ነበር የሚካሄደው። ይሄ ባዘኛው ጥያቄ የሚነሳው በውስጥ ሁኔታችን ላይ በዲሞክራሲ ላይ በሰብአዊ መብት ላይ በምን ላይ ያተኮረ ነው። ይሄ ብዙ ጊዜ የሚነሱ ጥያቄዎች ደግሞ የፖሊሲ ኢህአዴግ ያዛቸውን መስመሮች ኢህአዴግ ያዛቸውን ፖሊሲዎች ላይ ጥያቄ የሚያነሳ ነው። ይሄ ደግሞ እንደማይሆን ፖሊሲያችን ለኢትዮጵያ ነባራዊ ሁኔታ የሚያዋጡ አዋጪ ፖሊሲዎች ስለሆኑ ያዝነው ስለሆነ ይሄ እንደማይቀየር ነግረናቸው ተመሳሳይ ጥያቄ ያነሳሉ። እኛ ተመሳሳይ መልስ እንሰጣለንና ይሄ እድገትም እያሳየ ሁለተኛ ደግሞ እሴትም እየጨመረ የማይሄድ ዲያሎግ ስለሆነ ዲያሎጉን አንደኛ በደረጃ ከፍና አድርገው ወደ ሚኒስቴሪያል ደረጃ ከፍና አድርገው፣ ሁለተኛ በዲያሎጉ ላይ የምነሱ እሾች በአርቲክል 8 የፖለቲካ ዲያሎግ አጀንዳዎች ብቻ ሳይሆን የኢትዮጵያና የአውሮፓ ህብረት ለሁለቱ የጋራ የሆኑ አካባቢያዊ ሁለተኛ ደግሞ ባይላተራል ግሎባልና የሆኑ አጀንዳዎችን የሚያካትት መሆን መቻል አለበት። ሪጅናል ኢሹዎችን የሚያካትት የሁለቱ ሀገሮች የጋራ ጥቅምን የሚያራምድ ለምሳሌ የሰላምና የሴኩሪቲ ሁኔታ፣ የአካባቢያችን ሁኔታ፣ የአፍሪካ ሁኔታ፣ የጸረ ሽብር ትግሉን፣ ማይግሬሽንን በተመለከተ የመሳሰሉ ጉዳዮች የሚያነሳ መሆን አለበት። ስለዚህ ግንኙነቱን ወደዛ ደረጃ ከፍና አድርገ የሚል ስምምነት ላይ ደርሰን ስምምነቱን በቅርቡ ለመፈራረም ተስማምተናል። ሁለተኛው በዚህ ስር አሁን በቅርቡ በማይግሬሽን ላይ የተፈረመው ስምምነት ተግባራዊ ለማድረግ ለኢትዮጵያ የሚሰጠው የልማት ተራድኦ ከሁሉም አገሮች የላቀ እርዳታ በ11ኛው የልማት የአውሮፓ የልማት ፋንድ ያገኘች ኢትዮጵያ ነች። ግን ይሄም ለጂቲፒ 2 ለያዝነው እቅድ በቂ ስላልሆነ ተጨማሪ ፋንድ እንፈልጋለን ብለን ሚኒስትሩ ባነሳው መሰረት የሚድተርም ሪቪው የ11ኛውን ኢዲኤፍ ሚድተርም ሪቪው ካካሄድን በኋላ ተጨማሪ ገንዘብ ለመስጠት ለማፈላለግ ቃል የገቡበት፣ በዚህ ብቻ ሳይበቃ ግን የኢትዮጵያ ፕራይቬት ሴክተር እና የአውሮፓ ፕራይቬት ሴክተር በጋራ ሆኖ በፕራይቬት ሴክተር ደግሞ ኢንቨስትመንት ግንኙነቱ የሚጠናከርበትና ለጂቲፒ 2 አፈጻጸምም የአውሮፓ ፕራይቬት ሴክተር የራሱ አስተዋጽኦ እንዲያበረክት ሁለቱ አገሮች በብራስልስ ሁለቱ ተቋማት ማለት የኢትዮጵያ መንግስትና አውሮፓ ህብረት በብራስልስ በኤፕሪል ወይንም በጁን የጋራ የቢዝነስ ፎረም ለማካሄድ የተስማሙበት፣ ከዚህ ውጪ ማይግሬሽንን እንዴት ሬጉሌት ማድረግ እንችላለን በሚል ላይ ጸረ ሽብር ትግልን በጋራ እንዴት ማቀናጀት እንችላለን፣ የግሎባል ዋርሚንግን በተመለከተ ክላይሜት ቼንጅን በተመለከተ ከኢትዮጵያ ጋር እንዴት እንሰራለን ብሎ ስምምነት የደረሱበትና በዚህ ውይይት መነሻ ላይ ተነስተው ደግሞ በርካታ ኮሚሽነሮች በቅርቡ ኢትዮጵያን የሚጎበኙበት ካሁን ጀምሮ ኢትዮጵያን የሚጎበኙበት ኢትዮጵያ ውስጥ የተፈጠረውን የሰብአዊ ቀውስን በተመለከተ መንግስት እስካሁን ድረስ በራሱ አቅም የሄደበት ርቀትን ግምት ውስጥ በማስገባት ለጂቲፒ 2 ኢንቨስትመንት እንቅፋት እንዳይሆን አውሮፓ ህብረት ከዚህ በፊት ከሰጠው እርዳታ በተጨማሪ ተጨማሪ እርዳታ ለመስጠት ሁኔታዎችን ለማመቻቸት፣ ከዚህም በላይ ደግሞ ከአውሮፓ ለማይግሬሽን መቆጣጠሪያ ተብሎ ከተፈጠረው የአስቸኳይ እርዳታ የአስቸኳይ ፋንድ ኢትዮጵያ በስፋት ተጠቃሚ የምትሆንበት ይሄ መነሻ የሆነበት ዋናው ምክንያት ኢትዮጵያ ከ750 በላይ ስደተኞችን በአገሯ የምታስተናግድ አገር ስለሆነች ይሄ ድጋፍ ያስፈልጋል። ከተለቡ በእነዚህ ለአውሮፓም ለኢትዮጵያም ስትራቴጂክ በሆኑ ጉዳዮች ላይ ስምምነት ደርሰንበታል። ይሄ ስምምነት አሁን በተፈጠረው ውሳኔ በምንም አይነት መንገድ የሚጎዳ አይሆንም። ለዚህ ነው ምንም እንኳን በፓርላማ ላይ የተደረገው ውይይት በዛ ቶንና ስሜት መሆን ያልነበረበትና ኢትዮጵያ ከአውሮፓ ጋር ያላትን ግንኙነት ግምት ውስጥ ያስገባ፣ ሁለተኛ ደግሞ የተፈጠረውን ችግር ለመፍታትም የበጎ አስተዋጽኦ የሚያደርግ መሆን የነበረበት ቢሆንም ዞሮ ዞሮ ግን በሁለቱ በአውሮፓ ህብረትና በኢትዮጵያ መካከል ያለው ግንኙነት በጣም የተጠበቀ ነው። ቀደም ያልኩት ግንኙነቱን ወደ ከፍ ያለ ደረጃ ያደረስነው በነገራችን ላይ ከሳውዝ በአፍሪካ ውስጥ ከሳውዝ አፍሪካ ጋር ስትራቴጂክ አጋርነት የምላላቸው ከዚህ ውጪ በዛ ሌቭል ሁለት ሀገሮች ብቻ ናቸው የግንኙነት ደረጃው ወደዛ ደረጃ ከፍ ያለው አንጎላና ናይጄሪያ ናቸው። ኢትዮጵያ ሶስተኛ ሀገር ነች። ይሄ የሆነበት ዋናው ምክንያት ኢትዮጵያ ለአውሮፓ ህብረት ስትራቴጂክ አጋር ነች ብሎ ስለሚያምኑ ብቻ ነው።
የችሮታም ጉዳይ አይደለም። እነሱም ይተከማሉ እኛም እንተከማለን። እኛ አውሮፓ ህብረትን እንፈልጋለን፣ አውሮፓ ህብረት እኛን ይፈልጋል። እኛ አውሮፓ ህብረትን ለምንድን ነው የምንፈልገው? አንደኛ በአካባቢያችን የተፈጠረውን የሰላምና የአለመረጋጋትና የሽብር ተግባርን በጋራ በመዋጋት ረገድ ትልቅ አስተዋጽኦ የሚያበረክቱ ናቸው። እኛ ይሄንን የምናደርገው ደግሞ ከኢትዮጵያ ብሔራዊ ጥቅም በመነሳት ነው። ስለዚህ የሁለታችን ጥቅም እዛ ላይ ይገናኛል ማለት ነው። እኛ ስደተኞች የጎረቤት ሀገር ስደተኞች ወደ ሀገራችን ሲመጡ ክፍት የሆነ ፖሊሲ ያለን ኦፕን ዶር ፖሊሲ ያለን ይሄን ለአገን ከብሔራዊ ጥቅማችንና ለጎረቤቶቻችን ካለን አስተሳሰብ አመለካከት የተነሳ ነው። ኢትዮጵያ ይሄን ማድረጓ በአንድ በኩል ለኢትዮጵያ የሚያስገኝላት ጥቅም አለ፣ በሌላ በኩል ግን ለአውሮፓ ህብረትም ደግሞ ትልቅ ጥቅም አለው። ኢትዮጵያ በልማት አድጋ በልጽጋ በምትጎለብበት ጊዜ የአውሮፓ ህብረት ተጠቃሚ ይሆናል። የአውሮፓ ኩባንያዎች ኢትዮጵያ ውስጥ ኢንቨስት ያደርጋሉ፣ የንግግኝነቱ ይዛብራል። ስለዚህ አውሮፓም ተጠቃሚም ኢትዮጵያም ተጠቃሚ ይሆናል። ስለዚህ ግንኙነቱ በሁለቱ አገሮች ያሁኑን አይደለም። አውሮፓ ህብረት አሁን ያለችው ምናልባት በድህነት ደረጃ ላይ እያደገች ያለች ሀገር ብትሆንም ወደፊት ኢትዮጵያ ወዴት መድረስ እንደምትችል በረጅሙ ነው የሚያስቡት። ስለዚህ ከዚህ አኳያ የረጅም ጊዜ ግንኙነትንም በተመለከተ አውሮፓ ህብረት ጋር ያለን ግንኙነት እንደዚሁ በቀላሉ ፓርላማው ባሳለፈው ውሳኔ ጉዳት ውስጥ የሚገባ አይደለምና ግንኙነቱ ብዙ ሰው ከሚያስበው በላይ እየጠበቀ እየተነከረ እየተሻሻለ የመጣ በጋራ መግባባትና ልዩነትም ስኖር ልዩነታችን በግልጽ እንነጋገራለን። ልዩነታችን እዚህ ላይ ልዩነት አለን፣ ስለዚህ ይሄን ልዩነት በቀጣይ ውይይት ለማየት እንሞክራለን ተብሎ በመከባበር ላይ የተመሰረተ ውይይት የምናደርግበት ሁኔታ ነው ያለው። ከዚህ በላይ አውሮፓ ህብረት አንድ ስለ ኢትዮጵያ መንግስት የሚያውቁት ነገር አለ። የኢትዮጵያ መንግስት ካመነ ቃል ከገባ ተግባራዊ የሚያደርግ በዚህ ልክ የሚያከብሩት ትክክል አይደለም አንፈልግም ለሀገራችን አይጠቅምም ካለ ደግሞ ተጽኖ በማድረግ የሚንበረከክ መንግስት እንዳልሆነ በግልጽ ያቃሉ። ይሄንን በየቀኑ በመናደርገው እንጌጅመንት ይሄንን በደም ይገልጻሉ። ስለዚህ ግንኙነታችን በዛ ልክ ግልጽነት ያለው፣ በዛ ልክ መከባበር ያለው፣ በዛ ልክ የጋራ ተጠቃሚነት ላይ የተመሰረተ ግንኙነት ስለሆነ ፓርላማ ባሳለፈው ውሳኔ ግንኙነታችን ይጎዳል የሚል ምንም አይነት ስጋት የለብኝም። አመሰግናለሁ ክቡር አምባሳደር ተሾመ ቶጋ። በመጨረሻ አንድ ጥያቄ ላንሳ። ኢትዮጵያ የውስጥ ሰላሟን ከመቼውም ጊዜ በላይ በህዝቡ ድጋፍ አጠናክራ ልማቷን እያስቀጠለች ባለችበት በዚህ ወቅት እንዲሁም ሀገራችን ሽብርተኝነትን ከላይ ምርሶ ገልጸውታል በመዋጋት ከፍተኛ ድል እያስመዘገበች መሆኑን ሀገራት እየመሰከሩ ባሉበት በዚህ ጊዜ ጽንፈኞች እንደ ትልቅ ድል እየቆጠሩት ያለው ሪዞሉሽን መውጣቱ የፓርላማውን አቋም ተቀባይነት አያሳጣውም ወይ? በተለይም የፓርላማው አባል የሆኑት አና ጎበዜ በኢትዮጵያን አጠራር ሃና ጎበዜ ግፊት ከልክ ያለፈ ነው የሚሉ ወገኖችም አሉ። ይህንን ከላይ በመግቢያ ላይም ጠቅሼዋለሁ። ክቡር አምባሳደር በዚህ ላይ አስተያየቶ ምንድን ነው? በተለይም ይህን ጥያቄ የማነሳው ሃና ጎበዜ በህጋዊ መልኩ ተመርጦ ስልጣን ላይ ያለውን መንግስት ለመጣል ነፍጥ ያነሳውንና የተፈረደበትን ዶክተር ብርሃኑ ነጋን አውሮፓ ከመጋበዝ ጀምሮ አስጠልለውትም ከርመዋልና በዚህ ላይ ምን ይላሉ ክቡር አምባሳደር ተሾመ ቶጋ? የፓርላማው ውሳኔ ተአማንነት የሚያሳጠው ቅድም እንዳልኩት በፓርላማው ውሳኔ ላይ ያሉ ይዘቶችን በምትመለከትበት ጊዜ የመጀመሪያው የውሳኔው ተአማንነት የሚያሳጠው ከራሱ ከውሳኔው ይዘት ነው የሚመጣው፣ ከመረጃው ነው የሚመጣው። አርቲስት ሰለሞን የተወሰኑ ነገሮችን ላንሳለ። አንደኛው ለምሳሌ የአዲስ አበባን ማስተር ፕላን አስመልክቶ ማስተር ፕላኑ ስስፋፋ ወደፊት የአዲስ አበባ ከተማ በሀያ እጥፍ ያሳድጓል ይላል። ይሄ በማንኛውም አይነት ጥናት በማንኛውም አይነት መረጃ ላይ የተደገፈ የተረጋገጠ ነገር አይደለም። ማስተር ፕላን አዲስ አበባን ለማስፋፋት አይደለም። ማስተር ፕላኑ አላማው እንደምታውቀው የአዲስ አበባ እየተደረገ ያለው እድገት በኦሮሚያ ልዩ ዞን አካባቢ ያሉትን አካባቢዎችና ከተሞች በመሰረተ ልማት በተለያዩ የልማት ስራዎች ይዞ እንዲወጣ ያሰበ ነገር ካልሆነ በስተቀር የአዲስ አበባን ድንበር በአንድ ሴንቲሜትር የሚያሰፋ አይደለም። ስለዚህ በሀያ እጥፍ ያሳድገዋል የሚል መረጃ ተአማንነት የሌለው በየትኛውም ጥናት ውስጥ የሌለ ተቃዋሚዎች የሚያነሱትን ከስሜት ላይ የተነሳ ነገር ካልሆነ በስተቀር ትክክለኛ መረጃ ላይ የተመሰረተ አይደለም። ሁለተኛ እስካሁን ድረስ አዲስ አበባ ባደረገው ከሚሊየን በላይ ህዝብ
ተፈናቅሏል ይላል። ይሄ መረጃ ከየት የመጣ ነው አርቲስት ሰለሞን? ይሄ መረጃ የተፈናቀሉ ሰዎች ካሉ በስተት የተፈናቀሉ ሰዎች ካሉ ኦፍ ኮርስ መንግስት የሚያስተካክለው ነገር ሊኖር ይችላል። ግን በዚህ ልክ የአዲስ አበባ መስፋፋት ሰውን አፈናቅሏል የሚባለው መረጃ በፍጹም ትክክል አይደለም። በሚሊዮን ይላል። ይሄ ሪዞሉሽኑ እኮ ነው የሚለው። ሪዞሉሽኑ ላይ መግቢያው ላይ ያለ ለውሳኔያቸው መነሻ ያደረጉት አንዱ መረጃ ይሄ ነው። ሁለተኛ ያሳለፏቸው ውሳኔዎች እርስ በርስ የሚጋጩ ነገሮች አሉ። ለምሳሌ የሞቱትን ሰዎች የተፈጠረውን ሁኔታ በአንድ በኩል መንግስት በግልጽነት ያጣራ ይላል። ይሄ ሳይጣራ ግን ተቃዋሚዎች ያነሱትን መረጃ ይዞ ይሄን ያህል ሰው ሞቷል፣ ይሄን ያህል ሁኔታ ተፈጥሯል የሚል ድምዳሜ ላይ ደርሳሉ። ይሄ ታማኝነትን ያሳጣል። እኛ ሁላችንም አንድም ሰው ቢሞት ለኛ ትልቅ ነው፣ ብዙ ነው። አንድም ሰው ቢሞት ዞሮ ዞሮ ግን የሞተው ሰው ቁጥር ይጣራል። ለምንድን ነው ይሄ የሆነው? ማን ነው ማንን እንደዚህ ያደረገው? ለዚህ መነሻ የሆነው ነገር ምንድን ነው? ሁላችንም እናቃለን። በሰላም የወጡ ሰዎች አሉ። በሰላም በመንግስት ላይ ቅሬታ ያላቸው ነገር ለመግለጽ በቅንነት የወጡ ሰዎች ይኖራሉ። ግን ይሄ ሃይጃክ ዶ ነው፣ ሁላችንም እናቃለን። ይሄ እስከሚጣራ ድረስ እኛ ፍርድ መስጠት አልፈለግንም። ስለዚህ ይሄን ሁኔታ ወደ አመጽ የቀየሩ ጥቂት ኃይሎች ሊኖሩ ይችላሉና ይሄ እስከሚጣራ ድረስ ሁላችንም በዚህ ጉዳይ ላይ ምንም ነገር አንናገርም። ሁላችንም ከድርግቱ እርቀን ነው ያለነው። ስለዚህ መንግስትም ቢሆን አጣርቶ የሚያቀርበውን ውሳኔ እስከምናይ ድረስ በዚህ ጉዳይ ላይ እያንዳንዱ ሰው የራሱ ፍርድ ማሳብ፣ በተለይ ፓርላማ የሆነ እንደ አውሮፓ ፓርላማ ትልቅ አቅም ያለው ትልቅ ተቀባይነት ተሰምነት አለው የሚል የፓርላማ አባላትም የህዝብ ተመራጭ የሆኑ የፓርላማ አባላትም አሊጌሽን ላይ የተመሰረተ በአንድ ወገን መረጃ ላይ ባልተጣራ መረጃ ላይ ተመስርቶ ወደ ውሳኔ መንደርደር በጣም ታማኝነት የሚያሳጣው አንዱ እሱ ነው። ሁለተኛው የሚገርም ነገር ቅድም እንዳልኩት ያነሱት በአሁን በቅርቡ ስለተፈጠረው ሁኔታ ተብሎ ከዚህ በፊት ተነጋግረን ውሳኔ አሳልፈን ተስማምተን ላንስማማ የተስማማነው ነገር በሙሉ ነው የመጣው። የታሰሩ ሰዎች ይላሉ። የበጎ አድራጎት ድርጅቶች አዋጅ አልቀረም። ኢህአዴግ ከስልጣን ላይ ከመጣበት ጊዜ ጀምሮ አለ ብሎ የሚያስቡትን ነገሮች በሙሉ ለቅሞ ያመጣው የ2005 ምርጫ ሁሉ አልቀረም። ይሄ ፖለቲካሊ ሞቲቬትድ የሆነ የሚያሰኘውና በእኛ በኩልም ይሁን በገለልተኝነት ይሄንን ነገር ለሚመለከቱ ሰዎች ታማኝነት ሊያሳጣው የሚችለው ራሱ ውሳኔውና በውሳኔው ይዘትና በውሳኔው ላይ የቀረቡ መረጃዎችና መጨረሻ ላይም ደግሞ ቅድም እንዳልኩት ገንቢ በሆነ መንገድ በሰከነ ሶበር በሆነ መንገድ አይቶ በትክክለኛ መረጃ ላይ ካዩ በኋላ ይሄ የሆነበት ዋናው ምክንያት ለምንድን ነው የሚል ነገር ኢስታብሊሽ ከተደረገ በኋላ ያንን ችግር ወደፊት ለመምታት ዲሞክራሲያዊ በሆነ መንገድ ገንቢ በሆነ መንገድ የኢትዮጵያን ዲሞክራሲ ሂደት ለማጠናከር በሚያስችል መንገድ አፕሮች ያደርጉት ወነተም ከዚህ ውሳኔ ላይ ይሄን እንወስዳለን ይሄ ይጠቅማል የሚል ሐሳብ እንድንወስደውና የውሳኔውንም ተአማንነትና ከብሬታ ልንሰጥ የምንችልበት ሁኔታ ይኖር ነበር። ግን ይሄን ራሱ ውሳኔውና በውሳኔው ውስጥ የተካተቱ መረጃዎች ወደዚህ ድምዳሜ ላይ እንዳንደርስ የሚያደርጉ ናቸው። ከዚህ ውጪ እኔ ስለ ግለሰብ የፓርላማ አባል ብዙ መናገር አልፈልግም። ባለውበት ፖዚሽን ላይ ከተቀስቀስካቸው የፓርላማ አባላት ጋር እኔ የህዝብ ተወካዮች ምክር ቤት አፈጉባኤ የነበርኩ ጊዜ ችግሩ ያኔ ነው የተከሰተው ታስታውሳለህና ለስድስት አመታት በጣም ከፍተኛ የሆነ ትግል አድርጌያለሁ። በደንብ እንተዋወቃለን። አሁን ዲፕሎማት ነኝ፣ ስለዚህ ብዙ ነገር ማለት አልፈልግም። በወቅቱ ግን ፖለቲከኛ ስለነበርኩኝ የልብን ተናግር ያለው አሁን ያንን አይነት ነገር ማለት አልችልም። ዞሮ ዞሮ ግን ይሄንን የተጠቀሙት ያው ትልቁን የአውሮፓ ፓርላማ ስም በመጠቀም ነው። አንዳንድ ጊዜ የሚያሳዝነኝ እንደዚህ አይነት ትልቅ ተቋም ለግለሰብ ኢንትረስት ሲውል ያሳዝናል። ከዚህ ውጪ ግን ለምሳሌ ያኔ እንደተባለው የግንቦት ሰባት መሪ ጋብዟልን በዚህ ላይ መግለጫ ሰጥተናል። በግል ነው የጋበዙት በመድረኩ ላይ እሳቸው ብቻ ነበሩ እና ጥቂት የግንቦት ሰባት አባላት ነበሩ። ግን ያው ሚዲያው እንዴት አድርጎ እንዳራገበው በተለይ ሶሻል ሚዲያው እናንተ አካባቢ እንዴት እንዳራገበው አይተነዋልና ይሄ ምንም የሚጠቅመው ነገር የለም። እውነቱን ለመናገር ከሀቅ ላይ የራቀ ነገር ለፕሮፓጋንዳ ፍጆታ ካልሆነ በስተቀር በሰብስታንስ ደረጃ ላይ ብዙ የሚያመጣው ነገር የለም። ዞሮ ዞሮ የፓርላማ አባሏ የሚያደርጉት ነገር ከዚህ በፊት ተነጋግረናል፣ ደምድመናል እኛ። ምክንያቱም
ኢትዮጵያ ውስጥ እሳቸው የአውሮፓ ህብረት የምርጫ ታዛቢ ቡድን በ1997 ወይንም በ2005 መርቶ ከሄዱበት በኋላ አርቲስት ሰለሞን ብዙ ለውጦች ናቸው የመጡት። መሰረታዊ የሆኑ ለውጦች ናቸው የመጡት። አንደኛ ኢትዮጵያ በኢኮኖሚ አድጋለች፣ በዲሞክራሲ ስርዓት ግንባታ ላይ አድጋለች፣ በውጭ ግንኙነቷ ተቀባይነቷ በጣም እየጨመረ መጥቷል። ኢትዮጵያ ለአካባቢው፣ ኢትዮጵያ ለአፍሪካ፣ ኢትዮጵያ በዓለም ከፍተኛ ተጀማጭነትና ተቀባይነት እያገኘች የመጣች ሀገር ነች። ይሄ ደግሞ ህዝባችን በሰራው ስራ መንግስታችን በሰራው ራው ስራ የመጣ ነገር ነው። ከአውሮፓ ህብረት ጋር ከሌሎች ሀገራት ጋር ያለው ግንኙነት በጣም ጨምሯል፣ ጠንክሯል። የኢትዮጵያ አሁን እንደ አውሮፓ አባል ሀገራት አገላለጽ በአውሮፓ አፍሪካ ቀንድም በአፍሪካ ከኢትዮጵያ ውጪ ብዙ ነገር መስራት እንደማይችሉ በአፋቸው ባንደበታቸው ይገልጻሉ። ይሄ ሪያሊቲ ስለሆነ ነው። ልክ ነው። ስለዚህ እኚህ የፓርላማ አባል ኢትዮጵያ ውስጥ የመጣውን ለውጥ በምንም አይነት መንገድ ሪኮግናይዝ ማድረግ አይፈልጉም። ሁለተኛ እንዳልከው ከተቃዋሚዎች ጋር ሆነው ኢትዮጵያ ህዝብ የመረጠውን መንግስት በኃይል ለመጣል ከሚታገሉ ተቃዋሚዎች ጋር ሆኖ ኢህአዴግ እስከሚወስድ ድረስ ይታገላለው ብሎ በአደባባይ የገለጹ ሰው ናቸው። ይሄ ዲሞክራሲያዊ ነው? ይሄ ዲሞክራሲያዊ ከአውሮፓ ፓርላማ አባል የሚጠበቅ ነው? ብዙ ጥያቄ የሚያስነሳ ነገር አለ። የሳቸውና ተመሳሳይ ዝንባሌ ያላቸው ሰዎች፣ ተመሳሳይ አቲቲዩድ ያላቸው ሰዎች። ስለዚህ እኛ ከአንድ የፓርላማ አባል ጋር ያለን ግንኙነት ከዚህ በፊትም ቢሆን ብዙ ሐሳባችንን ገልጸን ለውጦቹን ገልጸን የኛንም የውስጥ ችግራችንም ሁለተኛ ደግሞ በሂደት ለማሻሻል የምናደርገው ጥረትም አጋዥ ሚና እንዲጫወቱ ለማድረግ እኔ በነበርኩበት ጊዜ እዚህ ክቡር አምባሳደር ብራንም ነበረ በስፋት ለማግባባት ሞክረናል። በፍጹም የሚለወጡ ሆኖ አላገኘናቸው። ስለዚህ ከተቃዋሚ በላይ ተቃዋሚ፣ ከኛ ተቃዋሚ በላይ ተቃዋሚ ሆኗል። እንግዲህ የኢትዮጵያን መንግስት በኃይል አመጽ ለመጣል የሚታገሉ ኃይል ሆኗልና በሳቸው ላይ የተመሰረተ ግንኙነታችን በምንም አይነት መንገድ የፓርላማውን ግንኙነት ከሳቸው ጋር ባለው ነገር ለመለካት አንፈልግም። እሱ ራሱን የቻለ ከሜንስትሪም የወጣ ለብቻው የሆነ የቆመ ነገር ነው አድርገን ነው የምንመለከተው። በምክንያት ላይ በራሽናል ቲንኪንግ ላይ ኢትዮጵያ ውስጥ የመጡትን ለውጦችና ያሉትን ችግሮች ራሽናሊ ለመነጋገር ዲሞክራቲካሊ ለመነጋገር የሚቻል አይደለም። ብዙ ነገሩ በስሜት ነው። ባለፈው ለምሳሌ በ2013 ላይ የአውሮፓ ፓርላማ የአውሮፓና የኤሲፒ ጥምር ፓርላማ ጉባኤ አዘጋጅተን ነበርና ወደ ኢትዮጵያ ለመሄድ ፈለጉ። ስለዚህ ለአውሮፓ ፓርላማ ለጄፒኤ ባለን ክብር እንዲገቡ ፈቀድንላቸው። ደርሰው ከመጡ በኋላ እኛ በኢትዮጵያ ውስጥ የተለወጠው ነገር አይቶ አትሊስት ባይናቸው አይቶ ኦብጀክቲቭ የሆነ ፍርድ ይሰጣሉ የሚል ግምት ነበረን። ጭራሽ ባሰባቸው። ስለዚህ ሁሉም ከሳቸው ጋር ቀደም ሲል በ2009 ነው በ2007 እንደዚሁ አዘጋጅተን በሄድን ጊዜ አይቶ የመጡ ሰዎች ተመልሶ ሲሄዱ በ10 አመት ጊዜ ውስጥ አገሪቷ እንዴት እንደተለወጠች ሲመሰክሩ እሳቸው ይሄንን ሪኮግናይዝ ለማድረግ አልፈለጉም። ስለዚህ የሳቸውን ቀደም እንዳልከው ኦሬዲ ጎራ ለይቷል፣ አቋም ወስዷል። በምንም አይነት መንገድ ኢትዮጵያ ውስጥ ኢህአዴግ የሚሰራው ስራ ምንም አይነት ነገር ቢሆን እውቅና ለመስጠት አልፈለጉም። ስለዚህ እኛ ግንኙነታችን ከፓርላማው ጋር ያለው ግንኙነት በእሳቸው አቋም ላይ ተመስርተን መለካትም መመዘንም አንፈልግም። ስለዚህ የእሳቸው አንድ ጽንፍ የሆነ አቋም ስለሆነ አቋማቸውን ያው እንደ ማንኛውም የምክር ቤት አባል እናከብራለን። ዞሮ ዞሮ ግን አቋማቸው ምንም ጠቀሜታ ለኢትዮጵያ ህዝብ አንዳንድ ጊዜ እውነቱን ለመናገር የኢትዮጵያ ህዝብ ምርጫ አለማክበር ራሱ የኢትዮጵያን ህዝብ ምርጫ አለማክበር ራሱ ለህዝቡ ለኢትዮጵያ የህገ መንግስት ተቋማት ያላቸው ክብር ምን ያህል ነው የሚል ጥያቄ ውስጥ እንድገባ ያደርገኛል። እኛ ፓርላማው ይሄን ውሳኔ ስለወሰነ ፓርላማውን ስቲል እናከብራለን፣ ምክንያቱም አንድ የአውሮፓ ህብረት ተቋም ስለሆነ። ስለዚህ በእኛም በኩል የእኛን ስህተት ብንሰራም ደካማ ብንሆንም የእኛ ተቋማት ደካማ ቢሆኑም ግን ለኢትዮጵያ ህዝብ የኢትዮጵያ ህዝብ ለጥቅሙ የሚሆን አውቆ ነው የመረጠው። ስለዚህ ያንን ምርጫ አከብርለታለሁ የሚል እንኳን አስተሳሰብ ሊኖር ይገባል። ማን እኛ የአውሮፓ ህዝብ የመረጠውን ምርጫ ለምንድን ነው ይሄ ስህተት ነው ይሄ ስህተት አይደለም ብለን አንናገርም። ስለዚህ የኢትዮጵያን ህዝብን
ሰባዊ ሶቨርን የሆነ ህዝብ ነው። ከድሮ ጀምሮ ለራሱ መብት የታገለ ህዝብ ነው። የማንን የበላይ ጠባቂነት የማይፈልግ ህዝብ ነው። የኢትዮጵያ ህዝብ በታሪኩም አሁንም ድህነቱን ሰርቶ ለማሸነፍ የሚጥር ህዝብ ነው፣ የሚተጋ ህዝብ ነው። ስለዚህ ምርጫውን ያውቃል። ለልጆቹ፣ ለራሱ፣ ለወደፊት፣ ለሰላሙ፣ ለዲሞክራሲያዊ ስርዓት ግንባታው የሚበጅ ማን እንደሆነ ያውቃል። ስለዚህ ያንን ምርጫ አከብርለታለሁ የሚል ዲሞክራሲያዊ አስተሳሰብም አንዳንድ ጊዜ ስታጣ የሚጎዳ ነገር ይኖራል። ዞሮ ዞሮ ግን በሳቸው እና አስተሳሰብና አመለካከት ላይ ተመስርተን ከፓርላማው ጋር ያለንን አጠቃላይ ግንኙነትን በዛው መመዘን አንፈልግም የሚል አስተያየት ነው ያለኝ። አርቲስት ሰለሞን ክቡር አምባሳደር ተሾመ ቶጋ ከቤልጅየም ብራስልስ በአውሮፓ ህብረት የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር፣ ለነበረን ቆይታ በመላው ዓለም ላይ በሚገኙ የጽናት ራዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም እንዲሁ እየተገናኘን መረጃዎችን እንደምንለዋወጥ ተስፋ አደርጋለሁ። እስከዛው ድረስ መልካም የሥራ ጊዜ ከሙሉ ጤንነት ጋር እመኝልዎታለሁ። ከአትላንታ አሜሪካ ክቡር አምባሳደር ተሾመ ቶጋ። አቶ ሰለሞን ለሰጠኝ እድል በተለይ አድማጮችን እንድደርስ ይሄንን እድል ስለሰጠኝ በጣም አመሰግናለሁ። ወደፊትም በምንሰራቸው ስራ ዙሪያ ላይ አድማጮችን መረጃ የሚያስፈልግ ካለ ከኛ ከአውሮፓ አቋያ ካለ እንደዚሁ ለመተባበርና አብረን ለመስራት ዝግጁ መሆንን በራስና በስራ ባልደረቦች ስም ለመግለጽ ወዳለሁ። በጣም አመሰግናለሁ። መልካም ምሽት። አሜን። ከተለያዩ አገራት ጋር ያለውንም ግንኙነት አውሮፓ ህብረት ህብረቱ ከተለያዩ አገራት ጋር ያለውንም ግንኙነት የሚመራ የሚያስተዳድር ትልቅ ተቋም አንደኛው እሱ ነው። በኮሚሽኑ ውስጥ ደግሞ ከዚህ ከሊዝበን ትሪቲ ከሚባለው ወይንም ከሊዝበን ከተፈረመው ውል በኋላ የአውሮፓ ህብረት የውጭ ግንኙነት ስራቸውን 28ቱም አባላት በአንድ ማዕከል ማስተባበር አስፈላጊ ሆኖ ስላገኙ የአውሮፓ የውጭ ግንኙነት አክሽን ሰርቪስ የሚባል በአንድ ከፍተኛ ኃላፊ የሚመራ በኮሚሽኑ ምክትል ፕሬዝዳንት በአሁኑ ጊዜ ጣሊያዊቷ ፌደሪካ ሞጎሮኒ የሚመሩት የውጭ ግንኙነት አገልግሎት አለ። ስለዚህ በእነዚህ ተቋማት የተደራጀ እያንዳንዱ በህግ ስልጣን የተሰጠው በተቀናጀ ግን በጋራም በህብረትም የሚሰሩ ህብረት ነው። ስለዚህ የህብረት ሪዞሉሽን አጠቃላይ ይዘት ምንድን ነው? መነሻውስ ምንድን ነው? ክቡር አምባሳደር ተሾመ ቶጋ በድጋሚ አመሰግናለሁ። መግቢያው ላይ እንዳልከው አውሮፓ ፓርላማ አርብ ዕለት ሐሙስ ዕለት ያሳለፈውን ውሳኔ በተመለከተ በተለያዩ ሚዲያዎች የተለያዩ አስተያየቶች እየተሰጡ ይገኛሉ። እንደምታውቀው አውሮፓ ህብረት ሲባል አንድ ወጥ ተቋም አይደለም። አውሮፓ ህብረት በውስጡ በጣም የተለያዩ እና ስፋት ያላቸው እና የተቋቋሙ ተቋሞች አላቸው። ምናልባት የነሱ አሰራርና አደረጃጀት በመጠኑ መግለጹ ለውይይታችን ለአድማጮች ግንዛቤ ይጠቅማል ብዬ አስባለሁ። ልክ ነው። ከዛ አኳያ አውሮፓ ህብረት እንደ ህብረት ያው ትልቅ ግዙፍ ህብረት ነው። 28 አባል ሀገራት በጋራ ሆኖ ያቋቋሙት ነው። አሁን 750 አባላት ያሉት ትልቅ ተቋም ነው። ስለዚህ አውሮፓ ፓርላማ ደግሞ በውስጡ የተለያዩ አመለካከቶች የተያሉ ርዕዮተ ዓለም የሚከተሉ ከግራ ጽንፍ እስከ ቀኝ ጽንፍ በመሃል ያሉ የተለያዩ ፓርቲዎች ያሉበት ትልቅ የፓርላማ ተቋም ነው። ሶስተኛውና ደግሞ ሌላው የካውንስሉ የሚወስነው ውሳኔ ፓርላማ የሚወስነው ውሳኔ በተመለከተ የተለያዩ የህግም የፖሊሲም የስትራቴጂም ማዕቀፎች እያወጣ ለውሳኔ የሚያቀርብና ያ በእነዚህ በሁለቱ ተቋማት በሚወሰንበት ጊዜ ደግሞ ያንን ተግባራዊ የሚያደርግ የአውሮፓ ኮሚሽን አለ። የአውሮፓ ኮሚሽን እንደምታውቀው በጣም ትልቅ ግዙፍ ተቋም ነው። በብራስልስ እና ከብራስልስ ውጪ በዓለም ዙሪያ ያሉ ሰራተኞች በሙሉ ስታይ ወደ 2000 የሚጠጉ ሰራተኞች የሚያስተዳድር ተቋም ነው። አድማጮቻችን፣ አክራሪ ጽንፈኞቹ ዳያስፖራዎች እንደ ትልቅ ድል የቆጠሩትንና በሃና ጎበዜ ከልክ ያለፈ ግፊት የአውሮፓ ህብረት አወጣ የተባለውን ሪዞሉሽን አስመልክቶ
ማብራሪያ እንዲሰጡን በቀጥታ ከአውሮፓ ብራስልስ በአውሮፓ ህብረት የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ክቡር አምባሳደር ተሾመ ቶጋ መስመራችን ላይ ተገኝተዋል። ክቡር አምባሳደር ተሾመ ቶጋ ከአውሮፓ ህብረትና ከኢትዮጵያ ጋር ተያያዥነት ያላቸውን ጥያቄዎች ለማብራራት ወደ ፕሮግራማችን ስለመጡ በመላው የጽናት ራዲዮ አድማጮች ስም ከልብ አመሰግናለሁ አምባሳደር። አርቲስት ሰለሞን እንደምል ሰጠኝ እድል በአድማጮች ስም ከፍ ያለ ምስጋና ለማቅረብ ወዳለሁ። እስቲ በቅድሚያ ከሁለት ቀናት በፊት የአውሮፓ ህብረት ፓርላማ ከሀገራችን ጋር በተያያዘ አወጣው ስለተባለው ሪዞሉሽን እናውራስኪ። ፓርላማው አወጣው የተባለው ከረጅም ጊዜ ጀምሮ በጥቂት ሀገሮች ተጀምሮ እስካሁን ድረስ እያደገ የመጣ እየሰፋ የመጣ ህብረት ነው። በህብረቱ ስር በተለይ በ2009 እንደ አውሮፓ አቆጣጠር በሊዝበን ውል መሰረት ያሉ ተቋሞች አንደኛው 28 አባላትም የሚገኙበት የአውሮፓያን ካውንስል የሚባል አሁን በአንድ ፕሬዝዳንት የሚመራ ግን 28 አባል አገራት የሚሳተፉበት በመሪዎች ደረጃ በሚኒስትሮች ደረጃ የተለያዩ ሚኒስትሮች በካውንስል በመባል ይታወቃል። በካውንስል ተደራጅቶ እንደዚሁም ደግሞ በአምባሳደሮች ደረጃ ከዛም ደግሞ በተለያዩ ባለሙያዎች ደረጃ የሚሳተፉበት የአውሮፓያን ካውንስል አለ። ይሄ 28 አባላት አገራት በተለያዩ ጉዳዮች ዙሪያ ላይ እየተወያዩ ውሳኔ የሚያሳልፉበት አንድ ትልቅ መድረክ ይሄ ነው እና አንድ ትልቅ ተቋምም ይሄ ነው። ሁለተኛው ተቋም እንደምታውቀው አሁን ያነሳው ፓርላማ ነው። የአውሮፓ ፓርላማ በየ5 አመቱ የሚመረጥ